አገዛዝ ለመጀመሪያ ጊዜ በፓርላማው ፊት የኢትዮጵያ ክብር ሲገለጽ በመስማታችን ልዩ ስሜት ፈጥሯል። የፓርላማው አባላትም የመለስንና የኃይለ ማርያምን ደረቅ ችክ ያለ በአብዮታዊ ዲሞክራሲ ቃላት የተንዛዛ ሰው የማይሸት ንግግር ስለለመዱ ነው መሰለኝ ለዛሬው የዶክተር አብይ ንግግር የሚገባውን ጭብጨባ ነፍገውታል እንጂ እንዲህ አይነቱ የተዋጣለት ንግግር እዚህ አሜሪካን ሀገር ኮንግረስ ቢሆን ኖሮ በየአራት ነጥቡ ጭብጨባ የሚያደምቀው 10 ጊዜ ከወንበር የተነሱ አድናቆት የሚቸረው ንግግር በሆነ ነበር። አንድ ኢትዮጵያዊ አባት እንዳሉት እኛ ስንኖር ሰዎች ስናልፋፈር ስናልፍ ሀገር እንሆናለን። የትኛውም ኢትዮጵያዊ ክቡር ስጋና ደም በየትኛውም ኢትዮጵያ ክፍል ውስጥ አፈር ሆኖ ታገኙታላችሁ። ኢትዮጵያውያን ስንኖር ኢትዮጵያዊ ስንሞት ደግሞ ኢትዮጵያ እንሆናለን። የኢትዮጵያን አንድነት ለምንፈልግ ስማ በክብር ሲጠራ ለሚያስደስተን መስማት የምንፈልገውን ዛሬ ሰምተናል። የዶክተሩ ንግግር ይቅርታ የተገለጸበት ፍቅር የተንጸባረቀበት ኢትዮጵያዊ አንድነት የተሰበከበት በአጭሩ አንድ የሀገር መሪ ለሀገሩና ለህዝቡ ማለት የሚገባውን የተባለበት ንግግር ነው። ይህንንም ለመስማት የበቃ ነው በህዝብ ትግል ነው። ዶክተር አብይ የዚያ ትግል ውጤት አንዱ መገለጫ ነው። መጨረሻው ግን አይደለም። ቃል ሰምተናል፣ መንፈሳዊ መጻፉም መጀመሪያ ቃል ነበር ይላል። ተግባሩ ነው ዋናው ጉዳይ። አሁን ደግሞ መሬት ረግጠን እንናገር። አሁንም ስጋቱ ከፍተኛ ነው። በርግጥ የመጀመሪያ ንግግር በመሆኑ ዘርዘር ንግግሮችን ላንሰማ እንችላለን። ቢያንስ ግን ሀገሪቱን ማንቁርቷን አንቆ መፈናፈኛ አሳጥቶ ስለያዛት የአስቸኳይ ጊዜ አዋጅ አንድም ቦታ አለመጠቀሱ ጥያቄን ጭሮብኛል። አሁን ባለው ሁኔታ ከጠቅላይ ሚኒስትሩ በላይ ስልጣን ያለው ኮማንድ ፖስቱ ነው። የጠቅላይ ሚኒስትሩ ስልጣን ተሰብስቦ በህወሓት ጀነራሎች እጅ ገብቷል። ዶክተር አብይ መቼ ነው በህዝብ ፊት የተረከበውን ጠቅላይ ሚኒስትርነት ወደ ተግባር ለመለወጥ የሚያስችለውን ስልጣን ከህወሓት ጀነራሎች እጅ የሚነጥቀው? የኮማንድ ፖስቱ ሴክሬታሪያት ሰብሳቢ ጠቅላይ ሚኒስትሩ መሆኑ እውነተኛ ስልጣኑን ይተገብራል ማለት እንዳልሆነ ሊታወቅ ይገባል። መሰረታዊ ጥያቄ የዶክተር አብይ መምጣትና መልካም ንግግር ማድረግ የስንቱ ህይወት መስዋዕትነት ከሆነለት ስር ነቀል ለውጥ ጋር በምን ይገናኛል? ዶክተር አብይ ኢትዮጵያን የናፈቁትን እውነተኛ የስርዓት ለውጥ ለማጨናገፍ የተላኩ ስውር መልእክተኛ ወይስ ወደዚያ ለውጥ ሊወስዱን ከልብ የቆረጡ መሪ? ከቅርብ ጊዜ ወዲህ የህዝባችን ብሶት ካጋጋሉት ዋና ዋና ምክንያቶች ውስጥ ሙስና አንዱ ነው። ሙስናን ጸረ ሙስና ተቋም በመስረት ብቻ መከላከል እንደማይቻል ተረድተናል። ሁላችንም ኢትዮጵያችን አንዱ ሰርቶ ሌላው ቀምቶ የሚኖርባት አገር እንዳትሆን ለመጠበቅ የምንችለውን ሁሉ እንድናደርግ በትህትና እጠይቃችኋለሁ። ትናንት የተፈጠረን ሀብት ከሌላው በመቀማት ሂሳብ ለማወራረድ የሚተጋ አገርና ህዝብ ወደፊት ለመራመድ አይችልም። ገበታው ሰፊ በሆነበት ሁሉም ሰርቶ መበልጸግ በሚችልበት ኢትዮጵያችን አንዱ የሌላውን ለመንጠቅ የሚያስገድድ ይቅርና የሚያሳስብ ምንም ምክንያት የለም። ይልቁንም ወቅቱ የፈጠረልንን ልዩ አጋጣሚና ሀገራዊ አቅማችንን አቀናጅተን የእጥረትና እጦት አስተሳሰብን በማስቀረት ለጋራ ብልጽግና እንትጋ። የዛሬው የስልጣን ርክክብ ከአንዱ የኢህአዴግ መሪ ወደ ሌላኛው የኢህአዴግ መሪ ለመሸጋገር ያለፈ ምን ትርጉም አለው? በዶክተር አብይ ጠቅላይ ሚኒስትር መሆኑ ጨቋኙ የህወሓት አገዛዝ አተረፈ ወይንስ ከሰረ? ኢትዮጵያውያን በእጃችን ምን የተጨበጠ ነገር ይዘን ነው የዛሬውን ትዕይንት በአዎንታዊ ጎኑ የተቀበለው? ጥያቄዎች መነሳታቸው ግድ ነው። ጊዜ ወይንም ፋታ ይሰጠው የሚሉ ወገኖች በስተዋል። እርግጥ ነው በአንድ ጀንበር ሁሉ ነገር አይሆንም። በተለይ እንደ ህወሓት አይነት ተንኮለኛና መሰሪ ስርዓት እያለ ለውጥን በአጭር ጊዜ መጠበቁ አጉል ድፍረት ሊሆን ይችላል። ነገር ግን
ኢትዮጵያ ካለችበት ሁኔታና ከህዋት ስርዓት ባህሪ አንጻር ጊዜ የማይሰጣቸው ፋታ የማያስፈልጋቸው አንገብጋቢ ጉዳዮች አሉ። አንዱም አስቸኳይ ጊዜ አዋጅ ነው። በፊትም መደንገግ አልነበረበትም። ይህን ያህል ጊዜ መቆየት የለበትም። የዶክተር አብይን ስልጣን የሚጋፋ በመሆኑም ከመጀመሪያው ቀን አንስቶ መወገድ የሚገባው አዋጅ ነው። ትግሉ መቀጠል አለበት። ከምንም በላይ ዋስትናችን እሱ ነው። የዶክተር አብይም ጉልበት የህዝቡ ትግል ነው። ህወሓቶች እሳት እንዳየ ላስቲክ ኩምሽሽ ብለው የማይፈልጓቸው ነገሮች እንዲሆኑ ያደረጋቸው የህዝቡ ትግል ነው። ዶክተር አብይ በልቡ የፈቀደውን ስለ ሀገሩ የሚመኘውን እንዲያደርግም የህዝብ ትግል ከምንጊዜውም በላይ ተጠናክሮ መቀጠሉ ላይ ብዥታ ሊኖር አይገባም ሲል መሳይ አስተያየቱን ቋጭቷል። በውጭ ሀገር የምትኖሩ ኢትዮጵያውያን ወገኖቼ፣ እያንዳንዱ ኢትዮጵያዊ ለስራም ሆነ ለትምህርት በሄደበት ሁሉ ኢትዮጵያን ተሸክሟት ይዞራል። ኢትዮጵያዊውን ከኢትዮጵያ ታወጡት እንደሆነ እንጂ ኢትዮጵያን ከኢትዮጵያዊ ልብ ውስጥ አታወጧትም የሚባለው ለዚህ ነው። ሁላችሁም በታታሪነታችሁ በልቀታችሁና የትም በሚከተላችሁ የሀገራችሁ የጨዋነት ባህሪ የኢትዮጵያና የእሴቶቿ እንደራሴዎች ናችሁ። አንዳንድ ጊዜ ከኢትዮጵያ ያነሰ የተፈጥሮም ሆነ የታሪክ ሀብት ባላቸው ነገር